የጅማ ዞን ቀርሳ ወረዳ አርሶ አደሮች ከሁለት ወር በፊት ነበር ማሳቸውን በኖራ በማከም በቆሎ የዘሩት አርሶ አደሮቹ የዘሩት በቆሎ አሁን ላይ ማበብ የጀመረ ሲሆን ማሳቸው በኖራ መታከሙ የሰብላቸው እድገት ላይ ጉልህ ለውጥ ማምጣቱን ነው የሚናገሩት ሰብላችንን አይተሃል ሙሉ በሙሉ ደስተኞች ነን ተክተ ከሰራህ ጥሩ ውጤት ታገኛለህ ምርታችን ጥሩ ደረጃ ላይ ነው አይደለም ለእኛ ለሌላም ይተፋልራቱ የጨመር መሬት በጣም ምርጥ ነው እንደዚህ ጦቁሮ መልክ ከሰጠ ፍሬም እንደዛው ነው የሚሰጠው ካአሁኑ ነው የሚታወቀው ማለት ነው እና ቆንጆ ነው በቆሎኒያ ለናሞ ዘንድሮው ጥሩ አድርገን ነው የሰራ ነው ሰብላችንም ጥሩ ደረጃ ላይ ይገኛል ጥሩ ምርትም እናገኛለን ብለን እንጠብቃለን ሰብሎቹ ያሉበት ደረጃ ጥሩ ይሁን እንጂ አልፎ አልፎ በትል መበላታቸው አልቀረም ይህ አይነቱ ችግር አሁን ሰብሎቹ ባሉበት ደረጃ ያልተለመደ መሆኑን ነው አርሶ አደሮቹ የሚናገሩት በመሆኑም ምርታማነታቸው ላይ ጉዳት ከማድረሱ በፊት ለችግሩ መፍትሄ ሊበጅለት እንደሚገባ ተናግሯል ከዚህም በተጨማሪ ችግሩ ከተለመደው ጊዜ ዘግቶ ዘር ከመዝራታቸው ጋር ተያይዞ ጣሊሆን ሊሆን እንደሚችል ጠቅሰው ለቀጣዩ የምርት ዘመን የግብርና ግባቶች በጊዜ ሊቀርቡላቸው እንደሚገባ ጠይቀዋል ሚያዚያን የግብርና ግባት በእጃችን ሊገባ ይገባል አሁን የመጣው ችግር ዘግይቶ ከመዝራት ጋር የተገናኘ ሊሆን ይችላል በመሆኑም በወቅቱ መዝራታችን ከትል ከዝናብና ከሌሎች ችግሮች ይታደገናልና ትኩረት ቢሰጠው ጥሩ ነው ትል ደግሞ እንደዚህ በጣም ፍሬ ላይ በጣም ይቀንሳል ትሉን ደግሞ እየበለነው መድኒት ፈልጋችሁ ቢታምጡልን በጣም ደስኛ ነን ዝናብ ከዘነበ ትሎ ይጠፋል ብለን እየጠበቅን ነበር ነገር ግን ዝናብም የለም ስለዚህ ኬሚካል እንዲያቀርቡልን እየጠየቅን ነው አካሌኑ ጥፉ ግብርና ጽህፈት ቤት ኃላፊ አቶ ቶፊ ግዲ ወረዳው በዘንድሮ የመህርና ሺ ዘጠኝ መቶ ሄክታር መሬት ላይ በቆሎ መልማቱ ነው የተናገሩት ከዚህም አብዛኛው በኩታ ገጠም የለማ መሆኑን ጠቅሰው አንዳንድ ቦታዎች ላይ ያሉ ሰብሎች በትል መበላታቸውን ገልጿል ችግሩ በዝናብ የሚቀረፍ ነው የሚሉ ታላፊው አሳሳቢ ሆኖ ከተገኘ የተባይ ማጥፊያ ኬሚካል አገልግሎት ላይ እንደሚውል ተናግሯል አፍሪካ በጣም ያጠቃ ነበር ግን ትሉ ያ ስላልሆነ ቅጠል የምትበላ ብቻ ነው ወደ ፍሬ ትለደለችም ለዛ በዚህ ደረጃ ግን አሁን አስጊ ደረጃ ላይ ስላልደረሰ ከነገ ጀምረን መድኃኒቱ ስላለ መድኃኒቱ መርጨት እንችላለን በጅማ ዞን ከ ሺህ ሄክታር በላይ መሬት ላይ ብቁሎ እየለማ ነው ያሉት ደግሞ የዞኑ ግብርና ጽህፈት ቤት ኃላፊ አቶ ትጃኒ ተማም ናቸው እሳቸው እንደሚሉት በአጠቃላይ በዞኑ ከ23 ሄክታር በላይ መሬት ላይ ያለ በቆሎ ሰብል በትል የተበላ ሲሆን ችግሩን ለመቅረፍ የተለያየ እርምጃ እየተወሰደ ነው ዘንድሮ አመት ወደ 23088 ሄክታር ላይ ታይቷል ይሄም በሁሉም ወረዳ ማለትም ይቻላል ይሁንና ጉዳቱ ብዙም አክል አያሰጋንም አሳደሩም ቀድሞ ማሳሁንም እያየ ሁለተኛ ደግሞ በተለምዶ በተለያዩ በእጅም ይሁን በተለያየ ነገር በመጠቀሙ ይህ በሽታ እንዲቀንስ ሁለተኛ ደግሞ የተለያዩ ኬሚካሎችንም በመጠቀሙ ይህ ጉዳቱ ሳይደርስ ቀደም ብሎ ስለተከላከለ ቆንጆ ማለት ቆንጆ ደረጃ ላይ ማለት ይቻላል አርሶ አደሮች ሰብላቸው በተባይ ተጠቅቶ ድካማቸው መና እንዳይቀር ተገቢ የማሳ ክትትልና ጥበቃ ማድረግ አለባቸው ያሉት ምክትል ሀላፊው የተለየ ነገር ሲገጥማቸው በአካባቢያቸው ላሉ የግብርና ባለሙያዎች እንዲያሳውቁ ጠይቋል ተከታታይ ተከታታይ የማሳ ምልከታ በትክክል እንዲያደርግና ቆንጆ ምርትም ለማግኘት በትክክል ማሳውን እንዲከባከብና እህሉን እንዲከባከብ ጥሬ ማስተላለፍ ፈልጋለሁ በጅማ ዞም በመህርና በክረምት እርሻ እየለማ ካለው የበቆሎ ሰብል ከ12 ሚሊየን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል